ሰላም ጤና ያስጥልን ውድ ፕሮግራማችን ተከታታዮች እንደምን አላችሁ? ቤት ለምትፈልጉ ዛሬም ሌላ አሪፍ ቤት ላስተዋውቃችሁ ነው። አሁን የምትመለከቱት ቤት አያት ይገኛል። 250 ካሬ ነው ጠቅላላ ስፋቱ። ግቢው በጣም ያምር ነው። ይሄን ቤት አሰራሩን የውስጥ ሁኔታ አብረን ጎበኛለን። መግዛት የምትፈልጉም ካላችሁ ቀርባችሁ መነጋገር ትችላላችሁ። ዋጋውንም እናሳውቃችኋለን። አብራችሁን ቆዩ። እሺ ወደ ተመልካቾቼ፣ አሁን እንዳያችሁት ሳሎን አይተናል። የሌሎች ያሉት መኝታ ቤቶች ደግሞ እናያለን። እንደምታዩት በጥሩ ፊኒሺንግ የተሰራ ቤት ነው። ወለሉም ያምራል። የተጠቀሙበት ሴራሚኮችም በጣም የሚስቡ ናቸው። መብራቶቹም ለየት ያሉ ናቸው። በነገራችን ላይ ወለሉ ሴራሚክ ነው። አሁን ደግሞ ማስተር ቤድሩም የሚባለውን እናያለን። በከሌላው ቤት በተለየ መልኩ ደግሞ የጂፕሰም ስራው በጣም ቆንጆ ዲዛይን ያለው ነው። ላይን ይማርካል። ቀለም የመረጡትም በጣም ደስ የሚል ነው። አያት የሚገኝ 250 ካሬ ላይ የተሰራ ቤት ነው። በነገራችን ላይ የዚህ ቤት ዋጋው 10 ሚሊዮን ብር ነው የተባለው። ቀርባችሁ በመነጋገር እንግዲህ አስቀንሳችሁ መግዛት ትችላላችሁ። አሁን ማስተር ቤድሩም ወይም ዋና መኝታ ቤት ውስጥ ያለውን መታጠቢያ ክፍል እያየን ነው። እንደምታዩት የሽንት ቤት መቀመጫው አለ፣ እጅ መታጠቢያ አለ። እንግዲህ ተጨማሪ ገንዳም ወይም ጃኩዚ የመሳሰሉ ለማስገባት ደግሞ ቦታው ተስተካክሎ ተቀምጧል። እንደ ገዢው ፍላጎት ነው። ተጨምሮላችሁ ልትገዙ ትችላላችሁ፣ ባለበት ልትገዙ ትችላላችሁ። እንደምታዩት የሚያምር ቁም ሳጥን፣ እንደዚሁም ሲሊንጉ ኮርኒሱ የተሰራው የጂፕሰም ስራው በጣም ውብ በሆነ መልኩ እንደዚህ ነው የሚገኘው። ዋና መኝታ ቤቱ ይሄን ይመስላል። በመኝታ ቤቶቹ መሃልም ያለው ወለል እንደምታዩት አያስጨንቅም። መብራቱም ልዩ የሚባል በጣም ቅንጡ መብራቶችን የተደረገለት እንደምታዩት ነው። ይህ እንግዲህ አያት ይገኛል። በነገራችን ላይ አሁን የምትመለከቱት ለሁለቱ መኝታ ቤቶች በውጭ በኩል ላሉ የልጆች መኝታ ቤቶች በመሃል ሻወሩና መታጠቢያ ክፍሉ ደግሞ ይህን ይመስላል። የተዘዋወርን በሰርቪስ በኩልም ያሉትን ነገሮች እናያለን። እስከ መጨረሻው ቆዩ። ይህን ቤት መግዛት ለምትፈልጉ እንግዲህ እንድደውሉልን ተጋብዛችኋል። በቻናላችን ላይ እንግዲህ ሌሎችን ቤቶች አሉ። ብዙ ወራቶችን ያላለፋቸውን ብትጠይቁን ያሉትን አቬለብል የሆኑትን ነግራችኋለን ማለት ነው። ከተሸጡም እናሳውቃችኋለን። እናንተም ቤት ማስተዋወቅ መሸጥ የምትፈልጉም ካላችሁ ብታነጋግሩን አብረን እንሰራለን ማለት ነው። ማስተዋወቂያውን እንዲያሳምረን ከዚህም በተሻለ እናቀርበዋለን። ውድ ተመልካቾቼ ተመልሼ እመጣለሁ። ተመልካቾች አሁን በጓሮ በኩል የሚገኘውን ክፍሎች እናያለን። እዚህ ጋር የልብስ ማጠቢያው ቦታ በጣም በሚያምር ሁኔታ በልዩ እስከዛሬ ካየኋቸው እዚህ አምሮ ተስተካከለም አላገኘውም። የልብስ ማጠቢያ ቦታ እንደዚሁም ላውንደሪ ማስቀመጫ በጣም ያምራል። ከዛም ቀጥሎ እንግዲህ ዋናውን ኪችን እናገኛለን። ኪችኑን እንመልከት። ኪችኑ ይህም ይመስላል። ኪችኑም እንደምታዩት በጣም ጥሩ ነው። የቀሩ ስራዎች አንዳንድ ጣውላዎቹ ኪችን ካቢኔቶቹ ይገባሉ። የቀሩ እዚህ ጋር የተወሰነ ስራ ይቀረዋል ማለት ነው። እሱን እንደሚሰራ ገልጸውልኛል። እየሰሩም ስለሆነ ነው።
ይሄን ይመስላል ከሰርቪሱ አካባቢ ደግሞ እንሄዳለን። ልብስ ማጠቢያውን አለፍ እንዳልን ሰርቪስ ክፍሎችን እናገኛለን። ከዛ መታጠቢያ እናገኛለን። ወለሉም እንደምታዩት በጣም ያምር ነው። ያምር ተደርጎ ነው የተሰራው። አስቲ አንዷን ክፍል እንመልከት። አዎ ይሄ ሰርቪስ ክፍሉ ነው። መጠነኛ ስፋት ነው ያለው። ጣራው ኮርኒሱ ሳይቀር በጥሩ ሁኔታ ነው የተሰራው። እዚህ ጋር አንዳንድ እቃዎች የተቀመጡበት ክፍል በመስኮት እና ያለን ዝግ ስለሆነ ሁለት ሰርቪስ ክፍሎች አሉት ማለት ነው። በስተመጨረሻ ደግሞ እዚህ ጋር መታጠቢያ እንደዚሁም ሻወር ያለው የከሰርቪሱ ጋር ያለ ክፍል ነው። ይሄም እንግዲህ ሌላ ተጨማሪ በጥሩ መልኩ የተሰራ ነው። በጣም ያምራል። የተጠቀሙበትም ሴራሚክ በጣም ውብ የሆነ ላይን ማይከብድ ነው እንደኔ አስተያየት ማለት ነው። ሁሉ ተመካቾች ከተከሞላ ጎደል ቤቱ ይሄን ነው የሚመስለው። 10 ሚሊዮን ብር ዋጋው ወጥቶለታል። እስቲ በዚህ በቤቱ መሃል ደግሞ ዙሪያውን እንደልብ እንድትንቀሳቀሱ መንገድ አለ። ይሄም እንግዲህ ለልጆች ሳይክል መንጃ ቦታ ሊሆን ይችላል። በአጠቃላይ ዙሪያውን እንደልባችሁ ተሽከርክራችሁ መመለስ ትችላላችሁ። የግቢው ስፋት እንግዲህ እንደምታዩት አንድ ሁለት መኪና ይችላል ብዬ ገምታለሁ። ይሄን መስላል። በጣም ባማረ ዲዛይን ቀርባል። ይሄ ቤት በጣም ልዩ ነው። ልጅዋለሁ። ከፈለጋችሁ ደውሉልኝ። እኔ በዚህ ሰናበታለሁ። ደህና ይስጥልኝ። We'll be right back.